መድኃኒት እንድታዝልሽ ማፈልግ መግዣብር ስለሌለ ነው። ምክንያቱም ብር ቸግሮሽ ከሆነ የማታውቂው አጠራቀምኩት 380 ብር አለ። ግን ለምንድን ነው ማትወደኝ? ለምን ዳገባህ አጠይቀኝ? እንቢ አልልህም። ከእንግዲህ በኋላ በእምነት እዚህ ሆስፒታል መቆየቷ ምንም አይጠቅማትም። ደግሞ ኦፖዚቲቭ ነው። እኔም ኦፖዚቲቭ ነኝ። ተብሰ ጠሳለሁ። ዞሮ ዞሮ እናትሽ በህይወት እስካለች ድረስ እኔና አንቺ አባትና ልጅ ግንኙነት አይኖርም። ግማሽ ፍቅር ጭራሽ ፍቅር አይደለም። ስለ ልጅ ማሳደግ የምታውቀው ነው። አንተ እንግዲህ ጀመረሽ ስድስት ወር ረፍት ወስደሽ ስትታረሽ አጠባሽ አዘልሽና አገር ምድሩ ያዘልኛ አትበይ። አንድ ቀን ታሳስተኛለህ። ምንድን ነው የምትፈልገው? ገንዘብ። ሌላ ምን ሊሆን ይችላል? ኧረ እባክህ ደንባራ ይህን ቻውበል እንደዛ ተፈጽሟል አልመስልም። ብቻን አንቺ ራስሽ እንድትፈጪ ነግሬሻል። ምስትን ያህል ደጋፊ፣ ልጅን ያህል ተስፋ ጎን ለጎን አትውደድ አትውደድ የካቲት 19 እና 20 በሁሉም ሲኒማ ቤቶች ይመረቃል።